እኛ ለነሱ እነሱ ደግሞ ለኛ ነው የሚኖር ግን አዲስ አበባ መተክለው ቀዳሜ ቀዳሜ ነው ዛሬ አይደለም ነገ ነው ቀዳሜ እስኪ ዛሬ እንኳን ሸኘ አበባ ይመጣ አበባ ብቻ አልሰጥሽም ሌላ ነገርም ሰጥሻለሁ ያኔ አንተ አትክልቱ ቦታ ጋር ስታገኘኝ ኮሱ ነበር ያስመለጠኝ ከሰለሞን ጋር ሄደች በአካል ስለተገናኘን በጣም ደስ ብሎኛል ሞኛቱን ፍራይዛ ነው ተመሳስለን ጥቂት መለያየታችን ላይ ነው ውበታችን ያለው ለሱሪዬ ህይወቱ ማለት ነው በጣም ነው የሚወደው ማ አውቲዝም ለምን ግን አንዶን እንለያያለን